ልበል ደስታ ባላለው አርክቴክት ነኝ ያው በሙያዬ ወደ 25 አመት ሰርቻለሁ አሁን ያላችሁበት ስፔስ ዚግዛግ ስፔስ ይባላል ይሄን ዚግዛግ ስፔስ በቅርቡ አቋቁመናል ስራዬ በአርክቴክቸር እና በኢንጂነሪንግ በኢንተሪየር ዲዛይን የማማከር ስራ ነው መስራው በሙያዬ አርክቴክት ነኝ ማለት ነው ከዛ ውጪ ይሄ የምታዩት ጋለሪ ላይ አርት ኤንድ ክራፍት በተለይ የኢትዮጵያና የአፍሪካ አርት ኤንድ ክራፍት የሚሞከርበት ጋለሪ ነው ማለት ነው የተለያዩ ፕሮዳክቶች አሉ የተለያዩ አርት ፒሶች አሉ እዚህ ጋለሪ ውስጥ ከኛ ባህል ጋር የተያዙ ከኛ የበፊት ጥበባት ጋር የተያዙ ግን ወደ ዘመናዊነት የተቀየሩ ሐሳቦችን በደንብ ምናብላላበት ላብራቶሪ ነው ማለት ነው ይሄ ጋለሪ ማለት ነው ዚግዛግ ስፔስ ጋለሪው ነው ጋለሪው ከኛ ትራዲሽናል የቤት አሰራር ጋር በተቀራረበ መልኩ በዚህ ስፔስ ውስጥ እንደዚህ አይነት ስትራክቸር አለ ኦፕን የሆነ ትራንስፓረንት ስትራክቸር ነው ከዛ ውጪ የተለያዩ ከትንሽ ስኬል እስከ ትልቅ ስኬል የስነ ጥበብ ስራዎች አሉ ማለት ነው እነዚህ ነገሮች ቀደም እንዳልኩት ከኛ ሀገር የአርት የ ጥለት በዩ ስፌት በዩ ንቅሳት ኦር ኤኒ የኛ ሀገር ብዙ ዘመናት የተሞከሩ ነገሮችን ወደ ኮንቴምፖራሪ ወደ ሆነ የጥበብ ዘርፍ በመውሰድ ለተለያዩ ኢንተሪየር ስፔሶች ኢንስቲትዩሽኖች ምናስውበት የተለያየ ሐሳብ መንገልጽበት ቦታ ነው ከዛ ውጪ እዚህ ስፔስ ውስጥ የተለያየ አክቲቪቲዎች ይካሄዳሉ ከአርት ከአርክቴክቸር እና ከእደ ጥበብ ጋር ከክራፍት ጋር የተያያዙ ነገሮች እዚህ ዚግዛግ ስፔስ ውስጥ እናከናውናለን ማለት ነው ምንድነው በቤቱ ሐሳቡም በቤት ውስጥ ያለ ሌላ ቤት እንደማለት ነው ወይም ስፔስ ዊዝን ስፔስ ይባላል ይሄን እንደምታዩ ግሪን ነገሮች አሉት እዚህ የምታዩ ማረፊያ እንደ ጅዋጁ የነገሮች አሉት ምንድነው አንድ የጥበብ ቦታ የመስሪያ ቦታ አይምሮሽን የሚያድስ መሆን መቻል አለበት ብዬ ነው ማምነው የተለያዩ ሐሳቦች እንዲመነጩ እንዲጥሩጥሩ ነገሮች እንዲመጡ የስራ ቦታ ወይም እንዲ ፓብሊክ ቦታዎች በተቻለ መጠን የሚስቡ የሚመቹ በብዙ መልኩ ቢሆኑ ይመረጣልና ያን ታሳቢ ያደረገ ሴታፕ ነው እዚህ ውስጥ ለመፍጠር የተሞከረው ማለት ነው ይሄ ደግሞ የዚግዛግ ስፔስ የተለያየ ዝግጅት ስናረግ የኛም ቀደም ያየነው የስታፋችን ምሳውን ኦር ኤኒ ብሬክ ኮፊ ብሬክ ምናረግበት ካይንድ ኦፍ ካንቲን ቦታችን ነው እዚ ምንድነው ቀደም እንዳልኩሽ የመስሪያ ቦታ ይሄ የተለም ነጻነት እንዲኖረው እንፈልጋለን እያንዳንዱ ሰው መጥቶ አርፎ እዚሁ በስራው ቦታ ውስጥ ማለት ነው
ከዛ ውጪ ዝግጅትም እንደዚህ ውስጥ ኤቨንትስ እናረጋግም ይሄ እንግዶቻችንን ክላይንቶቻችንን እንጋብዝበት ቦታ ነው ማለት ነው just ቡና ምናፈላበት ቦታ ነው እንደማለት ነው ያ ኦፕን ነው ሁሉም ነገር እንደምታዩ ከየታዙ ነው ከያንዳንዱ የጥበብ ቦታዎች ከዚህኛው ስፔስ ጋም ከዚህኛው ስፔስ ጋም በደንብ የታዘ ነው ያ ቀደም ያልነው አርት ኤንድ ክራፍቶች በደንብ የሚከወኑበት ቦታ ነው ማለት ነው የተለያዩ ኮሌክሽኖች አሉን እነዚህን ኮሌክሽኖች ለመስራት ብዙ ግዚያቶች አጥፍተናል ይሄን ጋለሪ ገና ከማቋቋማችን በፊት ብዙ ኮሌክሽኖች ስንሰራ ነበር ማለት ነውና ምንድነው ይሄን ስፔስም እናስበው እጅግ ፍሌክሲብል ሆነ ለተለያየ አክቲቪቲ ከአርት ኤንድ ክራፍት ጋር የተያዙ አክቲቪቲዎች እንዲከወኑበት ህፃናት መጥተው እንዲማሩበት ትልልቅ ሰዎች እንዲዝናኑበት እንዲያውቁበት የሚያደርግ ጋለሪና የአርት ኤንድ ክራፍት ሴንተር ነው ማለት ነው እንደዚህ አይነት ስፔሶች በትልልቁ ለሀገራችን በጅጉ የሚያስፈልጉ ነገሮች ናቸው ጥሩ ነገር እንድናስብ በማንኛውም ሙያ ውስጥ ብንሆን የሚያስፈልጉ ለህይወታችን ቅመም የሚሆኑ የስነ ጥበብ የእደ ጥበብ ስራዎች የሚከወኑበት ቦታ ነው ማለት ነው አስፈ በጣም እጅግ አስፈላጊ ነው ዚግዛግ የተባለው ከጣራው እንደምታዩት ዚግዛግ ነው ትልልቅ ሩማይት ያለው ነው ለኛ ለስራችን ምቹ ቦታ ነው እና በዛ ያንን የወሰነው ዚግዛግ የሚለውን ከዛ ነው ከዛ ውጪ ወደ ላይ ምናየው ስቱዲዮአችን የአርክቴክቸራል ስቱዲዮአችን ነው ጋለሪውና ስቱዲዮው እርስ በርሱ የተመጋገበ ነው ማለት ነው እዛ የሚደረገው እዚ ይከናወናል በቃ እርስ በርሱ የተያዘ ነው ብዙ ሙከራዎችን አርክቴክቸራል ስቱዲዮ ውስጥ ያደረግን ከዚህ ጋር አቀናይተን ነው የምናረገው ማለት ነው ይሄ ጋለሪ ለማንኛውም ሰው በኦፕን ነው የተለያየ ሐሳቦች የሚመነጩበት ስለሆነ ከህፃናት አንስቶ እስከ አዋቂ እስከ ትልልቅ ሰዎች ብዙ ነገሮች ያገኙበታል ብለን እናምንበት ቦታ ነውና ከዛ ውጪ ደግሞ የኛ ሀገር አርት ኤንድ ክራፍት የሚገባውን ቫልዩ የሚገባውን ነገር አግኝቷል ብለን ስለማናምን ነው ይሄን ዚግዛግ ስፔስ አርት ኤንድ ክራፍት ሴንተር ያቋቋም ነውና እዚህ ውስጥ የኛ ሀገር የጥበብ ስራዎች የቤት አሰራሮች የስፌት የክራፍቶች የሸክላ ስራ በየው የሁሉም ነገሮች ተዋህደው የሚገኙበት ቦታ ነው ምንም የሚጣል ሐሳብ የለንም ማለት ነው ያንን ወደ ኢንተርናሽናል ማርኬት እንደምታዩ በጣም ከለርፉል የኛንም የአፍሪካንም ነገሮች የሚያጎሉ ነገሮች ነው እዚህ ውስጥ የሚከወኑትና ዚግዛግ ስፔስ ይሄን ነው የሚያደርገው ለሁሉም ሰው ኦፕን ነው የተለያዩ ፕሮዳክቶች አሉ ኢንተሪየር ላይ ለማስዋብ ቤታቸውንም ለማስዋብ ድርጅታቸውን ለማስዋብ እኛ ልናማክር እንችላለንና እዚህ መጥተው ሐሳብ መውሰድ ይችላሉ ማለት ነው
architecture ሙያ ደሞ ለአንድ ማህበረሰብ ብዙ ጠቀሜታ አለው ብዙ ምንገለገለባቸው ሆስፒታል በየው ትምርት ቤት በየው መንገዶች ከተማ የከተማ ህይወት እና ለሁሉም ነገር በጣም አስፈላጊና ወሳኝ ሙያ ነውና በፍቅርና በዴዲኬሽን ነው ይሄን ሙያ እየሰራው ያለውት በያምናለው ከዚህ በፊትም የተለያዩ ፕሮጀክቶችን የመስራት እድል ገጥሞኝ ብዙ ፕሮጀክቶች ላይ ተሳትፍ ያለው በቅርቡ አሁን ግንባታው እየተከናወነ ያለው የቦይንግ 737 ማክስ አውሮፕላን የወደቀበው እናስታውሳለን እና እሱ ፕሮጀክት የምታዩት ይሄ ፕሮጀክት ነው እሱ ላይ በደንብ ዲዛይኑን ከኢንተርናሽናል ውድድር ተወዳድረን አሸንፈን አሁን ግንባታው ተጀምሮ እየተከናወነው ነው እሱ ላይም እየተሳተፈን ነው ያ ከሁለት አመት በፊት የመስቀል አደባባዩን ለበዓለ ሲመቱ የተደረገውን ስቴን ምታዩን ስቴ ሴታፕ ሰርተን ነበር በጣም አድካሚና በጣም ብዙ ነገር የሞከርንበት ሞመንት ነው በውጤቱም ብዙ ሰዎች ተደስተዋል እኛም የሆነ ነገር ከተሞከረ ማይቻል ነገር እንደሌለ ተምረንበታልና ጥሩ ፕሮጀክት ነው እና ከሁለት አመት በፊት የሰራነው ፕሮጀክት በአሁን በቅርቡ ከሶስት ሳምንት በፊት ግሪክ ሀገር አቴንስ ኢንተርናሽናል አርኪቴክቸር አዋርድ በ2023 አግኝተናል በጣም እጅግ የተደሰትኩበት ሞመንት ነው ለምን ብዙ አመታት ደክመናል የተለያየ ነገር ለመሞከርና ውጭ ሀገር የተለያዩ ሽልማቶች ቢኖሩም ይሄን ሽልማት የሰጠን ደግሞ ቺካጎ አቴኒየም የሚባል ሙዚየም እና ዩሮፒያን አርኪቴክቸር ሴንተር የሚባል ሁለት ተዋህደው ነው ያለፉት 25 አመታት ይህንን ሽልማት በየአመቱ ይሰጣል እዚህ ሽልማት ላይ አለም ላይ የሚታወቁ በቀኛ ድሪም እናረጋቸው ትልልቅ ባለሙያዎች ትልልቅ ቢሮዎችም ተሸልመዋል በዚህ ካታጎሪ ውስጥ እዛ ዝግጅት ላይ ሽልማቱ ላይ ተገኝቼም ከብዙ ሰዎች ጋር የመተዋወቅ የመማረን እድሉን አግኝቻለሁ ከዛ ውጪ ለ2 ዊክስ የሚቆይ ኤግዚቢሽንም እዛው አቴንስ ውስጥ ተካሂዶ የኛም ስራ ይሄ ዲስፕሌይ ሆኖልን ለዓለም ለማሳየት ችለናል ማለት ነው እና እሱ ትልቅ አቺቭመንት ነው ለአንድ አርክቴክት በኔ እድሜ ላለ አርክቴክት ትልቅ አቺቭመንት ነው ከዛ ደግሞ ለኢትዮጵያ አርክቴክት ደግሞ ሞር ትልቅ አቺቭመንት ነው ብዬ ነው ማምነው ከዛ ውጪ እነዚህ ስራዎች ከተመረጡት ስራዎች ጋር በመጽሐፍም ይታተማል ማለት ነው እና እሱም ትልቅ ለኛ ትልቅ ሰክሰስ ነው እና በሱ ደስተኞች ነን የምታዩት የኛ አለበል ደስታ አማካሪ አርክቴክቶችና መሐንዲሶች ስቱዲዮ ነው እዚ ነው ቅድም ያያችኋቸውንም ሌሎችንም ስራዎች ምን ከወነው እዚ ነው እነዚህ ሁሉ የምታያቸው አርክቴክቶች የግራፊክስ ባለሙያዎችና ዲዛይነሮች ናቸው እዚ ውስጥ ነው ኤቭሪ ዲዛይን ጋለሪ ውስጥም ያሉት በምንሰራቸውም የህንፃ ዲዛይኖች የሚከወኑት እዚ ነው ስቱዲዮአችን ምንድነው ኦፕን ነው ለምሳሌ እኔ የ25 አመት ኤክስፒሪየንስ አለኝ ፍሬሽ ሆኖ የገባ አለ ግን ምንም አይነት ሃይራርኪ የለንም ኦፕን ነው እርስ በርስ እየተማማረን እርስ በርስ
عند حساب لا يتفاجئن يارغن نو اني بروجكت من سراو معناتنا ان يهلم حساب valuable نو انيا ديزاين ستوديو است معناتنا كذا وجي زي كان اندمتاوت انزي من سراچون نغروج منم انكون ي ديجيتال زمن بيهونم بديجيتال نغروج بنسرام ب art and craft በጣም እምነቱ ስላለን በእጃችን ምን ሞክራቸው ምን ሳሳታቸው የተለያየ ትራያሎችን እናደርጋለን እና ያ ጥሩ ነገር ፕሮዲዩስ እንድናረግ ጥሩ ነገር እንድንፈጥር እድሉን ሰጥቶናል ማለት ነው ከዛ ውጪ እዚ ስፔስ ውስጥ ምንም የሚጣል ሐሳብ የለም all the time እንደምታዩ ወጣቶች ናቸው ቲሞቹም እና كلهم سو بانرجي ببوزيتيفيتي نو زي سبيس است ميسراو نا تللك حسابوچ ميمنچوت مالت نو نا يا عند كتما يا عند ماهبرسب مگلچ او نونا بكتما واستم سننور لنهاريو مچو يونو بوتاوچ يتلايي حساب ميفلقباچو منگدوچو ليونو يچلال پاركوچو ليونو يچلال هنصاوچوم هنصاوچو براساچوم ينيان بال ينيان تاريخ ميگلصو بيهونو كمنم انكون گلوبالايزيشن بينورم انيا دمو بزو يتكماچ بزو طلق يونه اوقات الله حساب الله نا اسون بني انيان مشتو انصاوچ انيان مشتو اكابابيوچ بينورو اجج ملكام نو يا دمو مندنو طرو زيغان نمفطر طرو بقى طرو فتا ميفطر قنا مياسب ነገርን ሶሳይቲን ለመፍጠር እንደዚህ ጥበብ አርክቴክቸር አርት ኤንድ ክራፍት ብዙ አስተዋጽኦ አላቸውና እንደዚህ አይነት ስፔሶች እንደዚህ አይነት ቦታዎች እጅግ ብዙ ያስፈልጉናል በየቦታው ማለት ነው አሁን በአርክቴክቸር ላይ የተለያዩ ፕሮጀክቶች እየሰራን ነው ከዛ ውጪ እንደቀደም እንዳልኩሽ አርት ኤንድ ክራፍት ላይ ደሞ ይሄን ጋለሪ አርገን የተለያዩ ስራዎች እየሰራን ነው ይሄንን ሙከራ እጅግ በደንብ በተቀናጀ መልኩ እያገዘፈንና በጥራት ያረገን ለመስራትን ሞክራለን ይሄ ሽልማቱም ትልቅ ኢነርጂ ሆኖልናል አንድ ኢትዮጵያዊ አንድ አፍሪካዊ በኢንተርናሽናል ስቴጅ ለካ ቫልዩ እንዳለው ገብቶናልና ትልቅ ሞራል ሰጥቶናል ትልቅ ብዙ ነገር ካሁን በኋላ እንሰራለን ከእንደገና ደግሞ እንደዚህ ኢንተርናሽናል አርክቴክቸር አዋርድ ሲመረጥ ዳኞቹ ዓለም ላይ በቃ በጣም የበቁ የሚባሉ ዳኞች ናቸው ፕሮጀክቱን ገምግመው ለዚህ እንትን ብቁ ነው ብለው ለዛ ሽልማት የሚመርጡትና በጥልቀት ነው ያዩት በጣም ነው ወደዱት ዛም ያገኘዋቸው በጣም ነው የተደነቁት በእኛ በኢትዮጵያን ስራ ያይ ሁሉም ነገር ተብሏል ቴንክ ዩ በጣም እናንተንም እግዚአብሔር ይስጥልኝ ቴንክ ዩ ሶ ማች